ሰላም ጤና ይስጥልኝ ውድ የብራይት ኮምፒውተር ቴክኖሎጂ ቻናል ተከታታዮች እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቪዲዮ በኤክሴል ላይ ድሮፕ ዳውን ሊስት እንዴት ማስገባት እንደሚቻል አብረን እንመለከታለን። እስከ መጨረሻው ተከታተሉኝ። አሁን እንደምትመለከቱት ስቱደንት ዳታ ኢን ስኩል በሚለው ላይ እንዴት ድሮፕ ዳውን ሊስት ማስገባት እንደሚቻል አሳያችኋለሁ። እስከ መጨረሻው እንድትከታተሉኝ አሁንም ደግሜ ጋብዛችኋለሁ።
መጨረሻው ስለተከታተላችሁኝ አመሰግናለሁ። ሀሳብ አስተያየት ካላችሁ ጻፉልኝ። ሰብስክራይብ፣ ላይክ፣ ሼር በማድረግ ቻናላችንን እንድታሳድጉ ጠይቃችኋለሁ።